ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ማህሌት ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ዛሬም የውበት ቪዲዮ ነው ይዤ መጣሁት። ዛሬ ደግሞ ቀለል ያለና ቆንጆ የሆነ የጥፍር አሰራር ነው የማሳያችሁ። ቤታችን ውስጥ እንዴት አድርገን ጥፍራችንን ራሳችን እንሰራለን፣ ቤቴ ውስጥ እንዴት አድርጌ ጥፍሬን እንደምሰራ፣ አርቲፊሻል ጥፍሮችን መትከል ስፈልግ እንዴት አድርጌ ቤቴ ውስጥ በቀላሉ አርቴ ጥፍሮችን እንደምተክል ነው የማሳያችሁ። በጣም ቀላል ነው፣ ትወዱታላችሁ ብዬ አስባለሁ። ወደ ቪዲዮ ነው እጃችን ላይ ያለውን መጀመሪያ ጥፍር ቀለም በደንብ እናስለቅቃለን። አሁን እንደዚህ በደንብ ካስለቀኩኝ በኋላ ቀለም ማስለቀቂያው ኬሚካል ስላለው ምን አደርጋለሁ? ትንሽዬ ውሃ አለኝ እዚህ ጋር፣ ንጹህ ውሃ እጄ ላይ እንደዚህ ካደረኩኝ በኋላ በፎጣ አደርቀዋለሁ ማለት ነው። ጥፍሬን እቆርጣለሁኝ። አጠር ነው የማደርገው ጥፍር ስለምተክልበት። በጣም ወደ ውስጥ ማድረግ የለብንም ጥፍራችንን እንደምን ጥፍሬን ቁርጬ ከጨረስኩኝ በኋላ አሁን በደንብ አድርጌ ሞርደዋለሁ ማለት ነው። እንዲህ ከሞረድን በኋላ ጥፍራችንን ስናደርግበት ጥፍሩ እንዲይዝልን ይሄኛውን ትንሽ እናለሰልሰዋለን። ይሄንን ትንሽ እንሞርደዋለን ማለት ነው፣ ጥፍሩ በደንብ እንዲይዝልን። አለበለዚያ በደንብ ጥፍሩ አይይዝልንም። እንደዚህ ትንሽ ማንሳት አለብን ከጥፍራችን ላይ። ይሄ በደንብ መለስለስ አለበት፣ አለበለዚያ ጥፍሩ በደንብ አይይዘልንም። ይሄኛውንም እንደዛ አድርጌ ጨርሻለሁ። በዚህ በደንብ ከሞረድኩም በኋላ ድጋሜ እጄ ላይ እንደዚህ ውሃ አደርግበትና አደርቀዋለሁ ማለት ነው። ከዛ በኋላ ቫዝሊን፣ ይሄ ነው ቫዝሊን የምንጠቀመው፣ የእጅና የጥፍር ቫዝሊን ነው። እሱን በደንብ ከተቀባው በኋላ ጥፍሮቼን እየለካው እዚህ ጋር አድርጌ ያለሁኝ። እንደዚህ እያነሳን የምናየው ኬቱ ጋር የቱ ጋር እንደዚህ እናያለን ማለት ነው። ከዛ እነሱን ካስቀመጥኩኝ በኋላ ይሄ ግሉ አለው የራሱ። ይህን እንደዚህ ከከፈትኩኝ በኋላ መጀመሪያ ጥፍሬ ላይ ትንሽ ግሉ አደርጋለሁ። ከዛ ጥፍሩ ላይ እንዲወስጄ ትንሽ ከቀባሁት በኋላ ወደ እጅ ያደርጓለሁ ማለት ነው። ከዛ ለ30 ሰከንድ ያህል ጫን ብለን እንይዘዋለን። አያችሁት? እንደዚህ ማለት ነው። አሁን ይሄ ሁሉንም እንደዚህ እያደረኩኝ አደርጓለሁ ማለት ነው። ካደረግን በኋላ ለ30 ሰከንድ ጫን ብለን መያዝ አለብን። አሁን በዚህ መልኩ ጥፍሬን ተክዬ ጨርሻለሁ። አሁን ተክዬ ከጨረስኩኝ በኋላ በዚህ በደንብ ሞርደዋለሁ፣ በደንብ አስተካክያለሁ፣ ሞርደዋለሁ። እንደዚህ በደንብ ካስተካከል ነው ከሞረድ ነው በኋላ አሁንም ትንሽ ነጭ ነጭ ስለሚኖረው ውሃ እናደርግበትና እናጸደዋለን። ከዛ አሁን የምንፈልገውን ጥፍር ቀለም መርጠን መቀባት ነው ማለት ነው። ያችሁት እንዴት ነው የሚያምር። ጥፍሩን በፈለግነው መጠን ቆርጠን ሞርደን ማስተካከል እንችላለን። እኔ በዚህ መጠን ፈልጌ ነው። አጠር ማድረግ እንችላለን፣ ረዘም ማድረግ እንችላለን። ግን ጥፍር እንዲበስል ብናደርገው ጥሩ ነው።
እንግዲህ እንዳያችሁት በዚህ መልኩ ጥፍሬን ሰርቼ ጨርሻለሁኝ። በጣም ቀላል ነው። ቤታችን በቀላሉ እንደዚህ ጥፍራችንን አርቴ ጥፍር መስከል እንችላለን ማለት ነው። ከፈለግን ደግሞ ጥፍር ቀለም አለቅ መቀባት ነጩንም መተው እንችላለን። ነጩ በነጩም ሲተውን በጣም ያምራል። እንግዲህ ዛሬ ቪዲዮ ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።